የተከበሩ ዶክተር አብይ አህመድ የኢህአዴግና የኦህዴድ ሊቀመንበርና የኢፌድሪ ጠቅላይ ሚኒስትር፣ የተከበሩ አቶ ለማ መገርሳ የኦህዴድ ምክትል ሊቀመንበርና የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር፣ የተከበራችሁ የኦህዴድ የእህት ድርጅቶችና የአጋር ድርጅቶች ከፍተኛ አመራሮች፣ ክቡራን የጉባኤ አባላትና ተጋባዥ እንግዶች፣ የተከበራችሁ የጅማና የአካባቢዋ ነዋሪዎች፣ ክቡራትና ክቡራን፣ የላቀ ሀሳብ ለበለጠ ድል በሚል መሪ ቃል በለምለሚቱና የአባ ጅፋር መቀመጫ እንዲሁም በጨዋና እንግዳ ተቀባይ ህዝብ መኖሪያ በሆነችው በጅማ ከተማ በሚካሄደው የኦህዴድ ዘጠነኛው ድርጅታዊ ጉባኤ ላይ ተገኝቼ የድርጅቴን የደሂደንን የአጋርነት መልእክት እንዳስተላልፍ እድሉን በማግኘቴ ታላቅ ደስታ እየተሰማኝ ለዘጠነኛው ድርጅታዊ ጉባኤያችሁ እንኳን አደረሳችሁ፣ እንኳን አደረሰን ለማለት እወዳለሁ። ክቡር ሊቀመንበር ዶክተር አብይ አህመድ፣ ክቡራትና ክቡራን፣ የኦህዴድ ዘጠነኛው ድርጅታዊ ጉባኤ በሚካሄድበት በዚህ ወቅት ዓለም እጅግ ፈጣንና ቅጽበታዊ በሆነ መንገድ በመለወጥ ላይ ከመሆኗ ጋር ተያይዞ አዳዲስ ዓለም አቀፍ ክስተቶችን በፍጥነት በመረዳት ተለዋጩን ዓለማዊ ሁኔታ ለሀገራዊ ጥቅማችን ለማዋል በመሪዎቻችን ከፍተኛ ጥረት እየተደረገ ይገኛል። በሀገራችንም የሚካሄደው ለውጥ እንዲሁ ፈጣን በመሆኑ በዚህ የለውጥ ሂደት የሚከሰቱ አዎንታዊና አሉታዊ አዝማሚያዎችን እየለዩ አገራዊ ጥቅማችንን ለማስፋትና ለማዳበር በትጋት እየተፈጸመ ይገኛል። ኢህአዴግ አገራችን የጀመረችውን ለውጥ አጠናክራ በዓለም አቀፍ ደረጃም ተወዳዳሪነታችን እያደገ እንዲሄድ ለማድረግና በሚቀጥሉት 20ና 30 ዓመታት የመካከለኛ አገሮች ጎራ እንድንቀላቀል ለማድረግ የሚያስችል ግብና ስትራቴጂ ተልሞ በመጓዝ ላይ መሆኑ ይታወቃል። የልማትና የዲሞክራሲ ጉዟችን እንዲሳካ መላ ህብረተሰባችን የየወቅቱን ሁኔታዎች በትክክል ተገንዝቦ መሰረታዊ ጥቅሙን የሚያሰፉ እርምጃዎችን ያለማቋረጥ መውሰድ ይኖርበታል። ለመብትና ለጥቅሙ መከበርም በሰላማዊ መንገድ መታገል ይገባዋል። ከዚህ አንጻር እንደ ሀገር የዛሬውንና የነገውን ህይወታችን ለመቀየር ከህዝባችን ጋር እጅ ለእጅ ተያይዘን በተጠናከረ አኳኋን ለመረባረብ የምንችልበት ምቹ ሁኔታ መኖሩን በተለይ በቅርቡ በተጀመሩ የሰላም የይቅርታና የፍቅር ተልእኮን ባነገቡ በአጭር ጊዜ እንቅስቃሴዎች በተገኘው ውጤት ማረጋገጥ ችለናል። ይህንኑ አጠናክረን ልንቀጥል ይገባል። የድርጅታችን ሊቀመንበርና የሀገራችን ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ፣ ክቡራትና ክቡራን የጉባኤው ተሳታፊዎች፣ የኦህዴድ ድርጅታዊ ጉባኤ በበርካታ ድሎች ታጅቦ የሚካሄድ ጉባኤ ነው። ኦህዴድ ባለፉት 3 ዓመታት የገጠመንን የውስጥና የውጭ ችግሮች ወደ መልካም አጋጣሚ በመቀየር በብስለትና በጽናት በመምራቱ ያገኛቸው ድሎችና ከሂደቱ የቀሰማቸው ትምህርቶች ቀላል እንዳልሆኑ እናምናለን። በተለይም በድርጅታችንና በህዝብ መካከል ተፈጥሮ የነበረውን የትምምን መላላት ለማስተካከል የሚያስችሉ ስራዎችን መስራት በጀመረበትና በመልካም አስተዳደርና በዴሞክራሲ ረገድ መሻሻል የታየበትና ስር ነቀል ለውጥም ለማምጣት ተገቢ ዝግጅት በተደረገበት ወቅት የሚካሄድ ጉባኤ ነው። ጉባኤው የሚያስቀምጣቸው አቅጣጫዎች፣ የሚቀይሳቸው ስልቶችና መሰረታዊ መርሆች የድርጅቱን ብሎም የሀገሪቱን መጪ እድል የመወሰን ድርሻ ያላቸው ናቸው። በመሆኑም ኦህዴድ እድገትና ለውጥ የተመዘገበባቸውን ዘርፎች አጠናክሮ በመቀጠልና ዘላቂ በማድረግ እንዲሁም ወደኋላ የቀረብንባቸውን ድክመቶች በመለየት ከእነዚህ ችግሮች በመላቀቅ የላቀ ለውጥ ለማምጣት ተግቶ እንደሚሰራ በመተማመን ድርጅታችን ደሂደንም ከእህት ድርጅቱ ኦህዴድ ጎን በመሰለፍ በጋራ እንደሚታገልና የህዝብ እርካታን ለማሳደግ ተግቶ እንደሚሰራ አረጋግጣለሁ። ደሂደን በሀገራችን ተፈጥሮ ለነበረው ችግር
እና አለመረጋጋት የመፍትሄ አካል ለመሆን የቀድሞ የአዲግና የደህደን ለቀመንበር ክቡር ጓድ ኃይለ ማርያም ደሳለኝ ያቀረቡትን የስልጣን መልቀቅ ጥያቄ ተቀብሎ በማጽደቅ በሀገሪቱ ሰላማዊ የስልጣን ሽግግር እንዲካሄድ ያበረከተውን አስተዋጽኦ በቀጣይም በዲሞክራሲያዊ ስርዓት ግንባታ ሂደት ተገቢውን ሚና አሟልቶ የሚፈጽም ይሆናል። የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ህዝብም ድርጅታዊ ጉባኤያችሁ የሚያስተላልፋቸውን ውሳኔዎችና የሚያስቀምጣቸውን ግቦች በብቃት ለመፈጸም በሚደረገው ጥረት ውስጥ እንደ ከዚህ ቀደም ሁሉ የተሟላ ድጋፉን እንደሚገልጽና የአብሮነትና የመደጋገፍ ነባር ባህል ካለውና ዴሞክራሲያዊ የሆነ የገዳ ስርዓት ባለቤት ከሆነው የኦሮሞ ህዝብ ጋር ተስስሩን ይበልጥ አጠናክሮ እንደሚቀጥል እተማመናለሁ። ጉባኤያችሁ ለክልሉና ለሀገራችን ያሁንና የወደፊት ጉዞ ተቃሚ ውሳኔዎች የሚተላለፍበት የተሳካና የደመቀ እንዲሆን እመኛለሁ። ድልና ድምቀት ለኦህዴድ 9ኛው ድርጅታዊ ጉባኤ። ክብርና ሞገስ ለትግሉ ሰማዕታት ገለቶማ።